ሆልዶሞር የሚለው ቃል በዩክሬን ቋንቋ በረሃብ መሞት ማለት ነው። ይህም ከ1932 እስከ 33 በሚሊዮን የሚቆጠሩ ዩክሬናውያን የደረሰባቸውን የረሃብ አደጋ ያመለክታል። በዚህም ረሃብ ከ3.5 እስከ 7 ሚሊዮን የሚገመቱ ሰዎች ሞተዋል። 100 ዓመት ባልሞላው የረሃብ ታሪክ ውስጥ ሰዎች የሰውን ስጋ በልተዋል። በወቅቱ የነበረች አንዲት ዶክተር ለጓደኛዋ በጻፈችው ደብዳቤ ይህንን ጠቅሳለች። ደብዳቤው እስኪደርስሽ እኔ ከነሱ አንዷ እንደማልሆን እርግጠኛ አይደለሁም ብላለች። በተጨማሪም ብዙ ጥሩ ሰዎች በመጀመሪያ ሞቱ። ለምግብ ብለው መስረቅና ሴተኛ አዳሪ መሆን ያልፈለጉት ሞቱ። ለሌሎች ምግብ የሰጡም ተርበው ሞቱ። እንደዚሁ አስከሬን መብላት ያልፈለጉም ሞቱ። ቤተሰቦቻቸውንም ገለው መብላት ያልፈለጉ ሞቱ። እራሳቸውን ከዚህ የተቆጣጠሩ ወላጆች ልጆቻቸው ይህን ከማድረጋቸው በፊት ሞቱ ብላለች። ዛሬ በቀድሞ የሶቪየት ህብረት አካል በነበረች ዩክሬን ሆን ተብሎ ሰዎች በረሃብ እንዲሞቱ በማድረግ የዘር ማጥፋት ተፈጽሟል ተብሎ የሚያከራክረውን የሆልዶሞርን ታሪክ ይዘናል። ተከታተሉ። በመካከለኛው ዘመን አካባቢ ዩክሬን ከስላቪክ በፊት ለነበረ መስፋፋት ማዕከል የነበረችና በኋላም በኬቫን ሩስ ዘመን የምስራቅ ስላቪክ ባህል ቁልፍ ማዕከል ነበረች። የኬቫን ሩስ የመጀመሪያው የምስራቅ ስላቪክ መንግስት ነው። ይህ በአሁኑ ዘመን ሩሲያን፣ ቤላሩስና ዩክሬንን ያጠቃልላል። በ13ኛው መቶ ክፍለ ዘመን ወደ ተለያዩ ርዕሰ መስተዳደሮች መከፋፈሉን በሞንጎሊያኑ ላይ በተፈጠረው ውድመት የግዛት አንድነት ፈራርሶ አካባቢው ተከፋፍሎ በተለያዩ ኃይሎች የተገዛ ነበር። የፖላንድ ሊቱዌኒያን ኮሞንዌልዝ፣ ኦስትሪያ ሃንጋሪ፣ የኦቶማን ኤምፓየር እና በሩሲያው ዛርደም በ17ኛው እና በ18ኛው ክፍለ ዘመን ደግሞ የኮሳክ ሪጅመንት በቀለ። ነገር ግን ግዛቱ በመጨረሻ በፖላንድ እና በሩሲያ ኤምፓየር ተከፈለ። በኋላም በሩሲያ ተዋጠ። ከሩሲያ አብዮት በኋላ የዩክሬን ብሔራዊ የራስን ዕድል በራስ የመወሰን ንቅናቄ በመፈጠሩ በዓለም አቀፍ ደረጃ እውቅና ያገኘው እና ለአጭር ጊዜ የቆየው የዩክሬን ህዝቦች ሪፐብሊክ እንደ አውሮፓ አቆጣጠር ሰኔ 23 ቀን 1917 ታወጀ። ሆኖም ቦልሸቪኮች የቀድሞን የሩሲያ ኢምፓየር ግዛቶች ተቆጣጠሩ ስለነበር የዩክሬን ሶቪየት ሶሻሊስት ሪፐብሊክን መሰረቱ። ዩክሬን በ1922 የሶቪየት ህብረት መስራች አባል ሀገር ነበረች። ሆኖም በ1920 መጨረሻ አካባቢ ቀድሞ በተወሰነ መልኩ የነበራትን ነጻነት በቀጥታ በጆሴፍ ስታሊን ትእዛዝ እንዲታገድ ተደረገ። ዓላማው ዩክሬንን ያለምንም ማንገራገር ለመግዛት ነበር። ሆሎዶሞርን የወቅቱ የኮሚኒስት ፓርቲ እና የሶቪየት መንግስት ፖሊሲዎችን የዩክሬን ገበሬዎች ሊቀበሉ ስላልፈለጉ በመንግስት በኩል የተወሰደባቸው ጥቃት ነው ይባላል። ጥቃቱን በዘመቻ መልክ ቦታቸው እንዲለቁ ግፊትና እስር፣ በተለይ በምሁራን፣ በጸሐፊዎች፣ በአርቲስት፣ በሃይማኖት መሪዎችና በፖለቲከኞች ላይ የተፈጸመ ሲሆን ምክንያቱ ደግሞ የሶቪየት መንግስትን የፖለቲካ ፍልስፍናና የመንግስት እቅድን ለመፈጸም እንቅፋት ናቸው ብለው በማመናቸው ነው። በዩክሬናውያን ላይ የእስር ትእዛዝ ወጣ። የኮሚኒስት ፓርቲ አባል ሆነው የዩክሬንን ነጻነት የሚፈልጉትም አልቀረላቸው። በዚህ ጊዜ ስታሊን የግል የእርሻ ቦታዎች የጋራ እንዲሆን አወጀ። አብዛኛው አነስተኛ የዩክሬን ገበሬዎች ተቃወሙት። መንግስትም የግል እርሻዎችን በመዝጋት ወደ መንግስት እርሻ እንዲዛወሩ አስገደደ። ባለጸጋ ገበሬዎችንና የመድህ ባለቤቶችን ኩላክስ የሚል ስም በመስጠት የመንግስት ጠላት ናቸው በማለትና በማጥላላት እንዲጠፉ ታወጀባቸው። በሺ የሚቆጠሩት ከቤት ንብረታቸው ተሰደዱ። ኩላክስ በእኛ ሀገር በደርግ ፊውዳል እንደሚባሉት ማለት ነው። በ1932 የኮሚኒስት ፓርቲው ከፍተኛ የሆነ የእህል አቅርቦት ኮታ የዩክሬን መንደሮች ለመንግስት እንዲያዋጡ ተጣለባቸው። መንደሮቹም ይህንን ለማዋጣት ሲያቅታቸው ለዘር ያስቀምጡት ሁሉ እየተቀጡ እንዲያቀርቡ ይደረጉ ነበር። ልዩ የሆነ ቡድን በመንግስት ተዋቅሮ በየቤቱ እየዞሩ ለምግብ ያስቀምጡትን ሁሉ ይወስዱ ነበር። የተራቡ ገበሬዎች ምግብ ፍለጋ መንደራቸውን ለቀው መሄድ ሲጀምሩ ከአካባቢያቸው እንዳይወጡ መንግስት ክልከላ አወጀ። በዚህ ምክንያት ብዙ ገበሬዎች ታስረው የሞት ፍርድ ተፈረደባቸው። በረሃብ ምክንያት ትንሽ ነገር እንኳን ሲሰርቅ የተያዘ እስር ብቻ ሳይሆን በሞት የሚያስቀጣ ህግ ወጣ። ሰዎች ከእርሻ ላይ እህል እንዳይወስዱ ጥበቃ የሚደረግ ነበር። ሁኔታ በጣም የተባባሰ እንደሆነ እየታወቀም መንግስት ከዩክሬን መንደሮች ያለውን ሁሉ ይሰበስብ ነበር። ሰብሰቡም ወደ ውጭ ሲልክ በዩክሬን በሚሊዮን የሚቆጠሩ ይራቡ ነበር። ይህንንም ረሃብ ይክዱ ነበር። የመጀመሪያው የምግብ እጥረትና በረሃብ የተፈጠረ ሞት የተመዘገበው ሁለት ትልልቅ የዩክሬን ከተሞች በወቅቱ ኡማን፣ ቬንሻ እና በኬቭ አስተዳደር ውስጥ ነበር። ቀጥሎም በተለያዩ ከተሞች የረሃብ ሪፖርት እየወጣ ሲሆን በእነዚህ ከተሞች በአግባቡ ራሽን አይደርስም ነበር። ከረሃቡ በተጨማሪ ታይፈስና ወባ ገዳይ ሆነ።
በኦዴሳም በሩሲያም እንደዛ ሆነ። በፌብሩዋሪ 1933 በዩክሬን ማዕከላዊ ኮሚቴ ምንም አይነት ያልደረሰንበት ረሃብ የለም በማለት መግለጫ ሰጡ። በዚህ ሁሉም ዘመን ካኒባሊዝም እንደነበር መረጃዎች ያሳያሉ። ካኒባሊዝም ማለት ሰዎች የሰውን ስጋ ወይም አካል ክፍል ሲመገቡ ነው። በእርግጥ መኖር የሞራል ወይም የአካል ትግል ነበር። ቢያንስ 2505 ሰዎች በ1932 የሰው አካል በመብላት ተከሰዋል። አብዛኛው በረሃብ የሞቱ ሰዎች ነበር የሚመገቡት። ነገር ግን ለምግብነት ልጆችንም መግደልም የተለመደ ነበር። አብዛኛዎቹ ይህንን ጊዜ ያለፉ እንደዚህ አይነት ወላጆችን እንዳዩ መስክረዋል። አንዲት እናት ይህንን ለምን አደረገ ስትጠየቅ ልጆቼ ከዚህ ረሃብ እንደማይተርፉ ግልጽ ነበር ብላ ለፖሊስ ቃሏን ሰጥታለች። ፖሊስም የታገቱና የተገደሉ የተባሉ ልጆች ሪፖርት ነበረ። ሌላው ከዚህ ረሃብ ያመለጠ ሰው ሲናገር በገበያ ላይ የሰው ስጋ ይሸጥ ነበር። የሚታወቅ ምስጢር ነበር። ሰዎችም ይህም በመገኘቱ ያመሰግኑ ነበር። ምክንያቱም ይህንን ጊዜ ማለፊያ ምንም መንገድ አልነበረም ብሏል። የአካባቢ ባለስልጣናት ይህንን ቢያውቁም ምስጢሩ እንዳይወጣ ያስጠነቅቁ ነበር። የረሃቡ ምክንያት ተብሎ የሚጠቀሰው አሁንም ያከራክራል። አንዳንዶች ረሃቡ በሰው ሰራሽና በተፈጥሮ ምክንያቶች ነው ይላሉ። ዋናው ሰው ሰራሽ ምክንያት የሚባለው የመጀመሪያ ስታሊን የአምስት ዓመት እቅድ ከእርሻ ወደ ኢንዱስትሪ በፍጥነት የተደረገው ለውጥና የግል እርሻ የመንግስት እንዲሆን በማድረጉ ነው። ሌላው ደግሞ በጆሴፍ ስታሊን በዘዴ የተቀነባበረ ፖሊሲ ነው ይባላል። ይህም ፖሊሲ ሆን ተብሎ ዩክሬናውያንን በረሃብ ለመጨረስ የተደረገ ነው። በተጨማሪም ድርቅና የአየር ንብረት ለውጥ አነስተኛ የእህል ምርት እንዲኖር አድርጓል ይላሉ። የሰብል በሽታንም መንግስት ሆን ብሎ ሳይከላከል ቀርቷል። ከሌሎች አንጻር ለዩክሬንም አነስተኛ እርሻ ትራክተር ይሰጥ ነበር። የህብረት ስራ ፖሊሲው አደገኛ የሆነ ቀውስ የፈጠረና ለረሃቡን ከፍተኛ አስተዋጽኦ አለው። ከ1929 እስከ 1930 ባለው ጊዜ ገበሬዎች መሬታቸውን፣ እንስሳቶቻቸውን ለመንግስት እርሻዎች ያስተላልፋሉ። እነሱም በዛ የቀን ሰራተኛ በመሆን በአይነት ይከፈላቸው ነበር። ይህም የዩክሬን ገበሬዎች በተለያየ ጊዜ እንዲያምፁ አድርጓቸዋል። የአምስት ዓመቱ ቅድም የዩክሬን እርሻዎች ከሚያመርተው እህል ውጭ ያልተለመደ ጥጥና ሌሎች እንዲተከሉ በማድረጉ ውጤታማ መሆን አልቻለም። ከዚህም በላይ በቅዱ መሰረት የሚያስተዳድር ባለሙያ አለመኖር ሌላው ችግር ነበር። እንዲህም ሆኖ በዚህ ሁሉ ረሃብ ስንዴ ወደ ውጭ ገበያ መላክ አልተቋረጠም። አጥኚዎቹ ከ1932 እስከ 33 ባለው ጊዜ ውስጥ 1.8 ሚሊዮን ቶን ወደ ውጭ የተላከ ሲሆን ይህም 5 ሚሊዮን ሰዎችን ለአንድ ዓመት ይመግብ ነበር ብለዋል። የሶቪየት አመራሮች በሰው ሰራሽ ረሃብ የዩክሬንን ብሔርተኝነት ለማጥቃት ተጠቅመዋል። ይህም በህግ ሲተረጎም የዘር ማጥፋት ተፈጽሟል ማለት ነው በማለት ያቀርባሉ። ልዩና ገዳይ የሆነ ፖሊሲ ተቀርጾ በዩክሬን ተተግብሯል። ሲታይ አስተዳደር እርምጃ የሚመስሉ ነገር ግን እንዴትና መቼ እንደሚገሉ ሁሉ የተዘጋጀ ነው በማለት ይከራከራሉ። በፖሊሲው መሰረት ለምሳሌ ገበሬዎች ከንብረታቸው ብቻ አይደለም የሚባረሩት፣ ምንም በህይወት የሚያኖራቸው ነገር በሌለበት ተጭነው ወደ ሳይቤሪያ በግዞት ይላኩ ነበር፣ ወይም ደግሞ ከረሃብ ዞን ለማምለጥ የሞከረ ይገደላል። ይህንንም የውጭ አገር ዜጎች በወቅቱ የነበሩ መስክረዋል። ኦርተር ኮትለር የተባለ የሃንጋሪ ብሪቲሽ ጋዜጠኛ የወልደመሩን ከፍተኛ ደረጃ ሲገልጽ በየትኛውም የባቡር ጣቢያ ብዙ ገበሬዎች ልብሶችን ይዘው በቁራጭ ዳቦ ሲለውጡ አይቻለም። ሴቶች አራስ ልጆቻቸውን አንገታቸውን እንደ እንጨት ሲቀነጥሱም ተመልክቻለሁ ብሏል። በዩክሬን ኦርቶዶክስ ቤተ ክርስቲያን ላይ የነበረው ማፈና የዩክሬናውያንን ዘር ማጥፋቱ አንዱ አካል ነው። ይህም ከረሃቡ ጎን ለጎን የሚሰራ ነበር። የማህበሩ ፖሊሲ መሬት ብቻ አልነበር የሚወሰደው። የቤተክርስቲያን መዘጋት፣ ውድ ቅርሶችን ማቃጠል እና ቄሶችንም መሰር ያካተተ ነበር። መንፈሳዊ ትምህርት ቤቶችንም ወደ መደበኛ ትምህርት ቤት ቀይረዋል። ባለስልጣናቱም የኦርቶዶክስ ቤተክርስቲያንን ብሔርተኛ፣ ፖለቲከኛ እና የአብዮቱ ጸር የሆነ ተቋም ነው በማለት አወገዙት። ቤተክርስቲያኗም ራሷን እንድታፈርስ ግፊት ይደረግባት ነበር። በ1930 በ45 የዩክሬን ምሁራን፣ የከፍተኛ ትምህርት ፕሮፌሰሮች፣ ጸሐፊዎች፣ የሥነ መለኮት መምህራን፣ ቄሶች በዩክሬን ተከሰዋል። ከእነዚህም 15 ተገለው ሌሎቹ ወደ ካምፕ ገብተዋል። በተለያየ ችሎትም በአስር ሺዎች የሚቆጠሩ ለፍርድ ቀርበዋል። ከእነዚህ አስተማሪዎች፣ ጸሐፊዎች፣ ሳይንቲስቶች ውስጥ የታሰሩ፣ የተገደሉ፣ የተሰደዱ ከ30 ሺህ ይበልጣሉ። በ1932 ተግባራዊ መሆን የጀመረው የሶሻሊስት ንብረትን መጠበቅ አዋጅ ዓላማ እህልን ከስርቆት መጠበቅ ነው። በዚህ ህግ በረሃብ ምክንያት ሲሰርቁ ተይዘው የተከሰሱት ከ200 ሺህ በላይ ናቸው። የሚገርመው ደግሞ እህሉ ከታጨደ በኋላ ቃርሚያውን እንኳን ቢነጉ ያስከስሳል። በረሃብ ምክንያት ከሀገራቸው ወደ ሌላው ክልል በስደት የሚሄዱ ገበሬዎችን ለመቆጣጠር የሀገር ውስጥ ፓስፖርት ሲስተም በመዘርጋት ያለ ዶኩመንት ሲሄዱ ቢገኙ ከፍተኛ የሆነ የጉልበት ስራ የሚሰራበት ካምፕ ይወሰዳሉ። በዳቦ ጥያቄ ምክንያት የሚሰደዱትን
የሶቪየት መንግስት በሶቪየት ጣላቶች ተነባበረ ሲራን እንጂ ረሃብ አይደለም ይላሉ። ከሚሰደዱት ቢያንስ 220,000 ሰዎች ተይዘው ወደ ቤታቸው ወይም ወደ እስር ተመልሰዋል። በዚህ ፖሊሲ ምክንያት ከዩክሬን እንዳይወጡ ከታገዱት ውስጥ 150,000 ሰዎች ሞት ተመዝግቧል። ይህም በሰብአዊነት ላይ የተፈጸመ ወንጀል ነው ብለውታል። አንዳንዶች ግን በረሃብ የመጣውን በሽታ እንዳይዛመት ለመከላከል የተደረገ ነው ይላሉ። በዚህ ሁሉ ቀውስ ውስጥ የሶቪየት መንግስት የውጭ እርዳታ ለመጠየቅ አልፈለገም። በረሃብ ምክንያት ሰው አልባ በሆኑ ከተሞች ሩሲያውያን እንዲሰፍሩ ይደረግ ነበር። በዛፖርዣ፣ ዶንሲክ እና ሉሃንሲክ ክልሎች በማዕከላዊ ዩክሬን በከፍተኛ ቁጥር አስፍረዋቸዋል። በአንዳንድ ቦታዎች በረሃቡ ምክንያት በስደት ወጥተው ሲሆን፣ በሌሎች ደግሞ በመሞታቸው ነበር ሀገሩ ባዶ የሆነው። ከረሃቡ በኋላ ከስደት ወደ ቤታቸው የተመለሱ ዩክሬናውያን ቤታቸው በሩሲያውያን በመያዙ በዩክሬናውያን ገበሬዎችና በሩሲያዎች መሀል ጦርነት ተፈጠረ። በዚህ ምክንያት ወደ 1 ሚሊዮን የሚሆኑ ሩሲያውያን ወደ መጡበት ተመልሰዋል። በሌሎች በሶቪየት ክልሎች የሚኖሩ ዩክሬናውያንም ረሃብና ጫና ይደረገባቸው ነበር። ዩክሬናውያን የሚበዙበት በቤላሩስና በሩሲያ ገጠራማ አካባቢዎችም ከሌሎች ነዋሪዎች በተለየ የሞት መጠኑ ከፍተኛ ነበር። ክራስኖዳር በተባለው የህብረቱ ክፍል 14% የሆነውን ህዝብ ረሃብ አጥታለች። ከዚህ አካባቢ 1500 የዩክሬን ቋንቋ ተናጋሪ ምሁራን በስርና በግድያ ጠፍተዋል። የቋንቋ አስተማሪዎችም ታስረዋል፣ ተሰደዋል። የቋንቋው ዲፓርትመንትም እንዲሁም የቲያትር ክፍሉም ተዘግቷል። በዩክሬን ቋንቋ የተሰየሙ ቦታ ስሞች ሁሉ ተቀየሩ። ለምሳሌ ኡማን፣ በሌኒንግራድ እንዲሁም በማንኛውም አቅጣጫ የዩክሬናውያን ህዝብና ባህል ሁሉ እንዲጠፉ ተደርገዋል። ምንም እንኳን የሶቪየት ባለስልጣናት ረሃቡ እንዳልተፈጠረ ለመደበቅ ቢሞክሩም በውጭ ጋዜጠኞችና በፎቶግራፍ ጋዜጠኞች ምስጢሩ ሊጋለጥ ችሏል። ሆኖም የሶቪየት ባለስልጣናት ረሃብ የለም ለማለት እንደ ጆርጅ በርናርድ ሾው ያሉ ታዋቂ ሰዎችን ወደ ሩሲያ በመጋበዝ እና እነሱን በማስተናገድ ረሃብ እንዳላዩ መግለጫ እንዲሰጡ ያደርጉ ነበር። በ1933 በነበረው የእህል ምርት እርዳታ በመደረጉ የረሃቡም ዘመን አልፏል። ከሶቪየት ህብረት መፈራረስ በኋላ የመንግስት መረጃዎች ክፍት በመደረጋቸው አጥኚዎች ባገኙት መረጃ መሰረት ረሃብ ሆን ተብሎ በመንግስት ባለስልጣናት ትእዛዝ እንደተፈጸመ አረጋግጠዋል። ዩክሬን በሁለተኛ ዓለም ጦርነት በጀርመን በተወረረች ጊዜ ጀርመኖቹ በጋዜጦች ስለ ረሃቡና ስለ ኮሚኒስቶቹ ወንጀል እንዲወጣ ያደርጉ ነበር። ለመሆኑ የዘር ማጥፋት ጥያቄ ነው? ይህ ሰው ሰራሽ የሶቪየት ህብረት ረሃብ ሆን ተብሎ የተደረገ የዘር ማጥፋት ነው ወይስ በኢንዱስትሪ መር ኢኮኖሚ ለመገንባትና የጋራ እርሻ በማለት በወጣ የመንግስት ፖሊሲ ምክንያት የመጣ ነው የሚለው ያከራክራል። ለምሳሌ ዩክሬንና ካናዳ ሆልዶቮርን የዘር ማጥፋት ነው በማለት እውቅና ሰጥተውታል። ሩሲያን በሀገራችን የደረሰ የረሃብ አደጋ በማለት ተቀብለዋለች። እንዲሁም አጥኚዎቹ የደመደሙት ሆልዶሞር ሆን ተብሎ በጆሴፍ ስታሊን በወጣ ፖሊሲ ምክንያት የተፈጠረ የዘር ማጥፋት ነው ብለዋል። ሶቪየት ህብረት በግልጽና በቀጥታ የዘር ማጥፋት አላወጀችም። ነገር ግን የሚከተሉትን አራት ነገሮች አድርጋለች። አንድ፣ የዩክሬናውያንን ብሔራዊ መሪ ወይም የወገናዎችን ማጥፋት። ሁለተኛ፣ የዩክሬናውያን የኦርቶዶክስ ቤተክርስቲያን ማፍረስ። ሶስተኛ፣ ባህልን፣ ቋንቋንና ስነ ጽሁፍን ስነ ቃልን ይዘዋል የሚባሉ በገጠር የነበሩ አነስተኛ ዩክሬናውያን ገበሬዎችን ማጥፋት። አራተኛ፣ አካባቢያቸውን በሌሎች ህዝቦች መሙላትና መቀላቀል። በዚህ ሂደት ዩክሬናዊ የሆነ ማንነት እንዳይኖር ለማድረግ ተሞክሯል። የሶቪየት ህብረት መፍረስን ተከትሎ በ1991 ዓ.ም ዩክሬን ራሷን የቻለች ሀገር ሆናለች። በ2006 14 ሀገሮችና በ2022 23 ሀገራት የዘር ማጥፋት በሚል ሆልዶሞርን ተቀብለውታል። ከነዚህም ኢኳዶር፣ ኢስቶኒያ፣ ፈረንሳይ፣ ጆርጂያ፣ ሃንጋሪ፣ ሞልዶቫ፣ ሜክሲኮ፣ ፖላንድ፣ ፖርቹጋል ይገኙበታል። በመጨረሻም በዩክሬን በየዓመቱ በህዳር ወር የሆልዶሞር መታሰቢያ ቀን ይከበራል። መታሰቢያ ሐውልትም ቆሞለታል። በዓለማችን ላይ መንግስታት ህዝባቸውን ለመግዛትና ለማስከበር በተለያየ መንገድ መርተዋል። ብዙ ጥፋቶች ታሪክ እየሆኑ ያልፋሉ። የሀገራችንም ታሪክ ከዚያ አይለየም። እርሶስ ምን ይላሉ? አስተያየቶን ያጋሩን።